God have mercy upon us. God have mercy upon us. Amui, asi safar na shandi. Amui. ሰዎች ትኩረታችሁን ወደዚህ ወደዚህ። ወይዘሮ አበበች አዳነ ንግግር ሊያደርጉ ነው። በከተማችን የስራ ፈቶች ቁጥር ወደ 7 ሚሊዮን ደርሷል እና ዛሬ የስራ ፈቶችን ቁጥር ከ7 ሚሊዮን ወደ 0 የመቀነስ ስራ ጀምረናል። ያበደ ነው አንተ ስራ ሊሰጡ ነው ማለት ነው? ምን ትጠብቃላችሁ? ሂዱና 0 አርጓችሁ። እሺ ቦስ ግን ማይኩን አጥፊው። ስራ ሊሰጡ ነው ማለት እኮ ነው። ስራ ፈቶቹ ነዘውት እንዳትንቀሳቀሱ። አሁን እንዴት ነው? 3 ተረሽኗል። አሁን 6,999,997 ይቀሩናል። 0 እናረጋቸዋለን። በጣም ጥሩ። እንኳን ደህና መጣችሁ። አመሰግናለሁ ጋሽ። አመሰግናለሁ። አንተ ሆነ አይደል ይበላው? ጋሽ ነኝ ያልበለው። ጋሽ ነኝ ያልበለው። ጋሽ ደግሞ ነበር ያለው። ጋሽ ነኝ ያልበለው። አስቴር ጋሽ ነኝ ያልበለው። ሙነር ገዝሮ ጋሽ ነኝ ያልበለው። አንተ ደግሞ በልታል እንዴ? ኧረ አልበለውም። ፋዛሽ ያምር አልበለው። በልቷል ጋሽ በልቷል። እንኳን ደህና መጣችሁ። ግቡ ግቡ። ሞሮኮና እስቲ ምዚ ነው? አዎ አዎ። እንኳን ደህና መጣችሁ። በገዛ ዳሌ እሱ ምን አገባት? እንደፈለኩ ባረገው። በገዛ ዳሌ ያንቱ ብቻ አረገው። ማን ነው ደግሞ ዳሌንም የኔ ነው ሊሉ ነው? ግጥም ያርጀላለሁ። ይኸውልሽ 80ችን እስካልተቀደደ ድረስ የጋራ ንብረቴ ነው። አዎ ብንለያይ እንኳን ግማሹን ታመጫለሽ። አለቀ። ብለው ብለው ደግሞ ጭራሽ በዳሌ የመጡ። በዳሌ አትበይ፣ በዳሌ አትበይ፣ በዳሌያችን በይ። ብዙ ነገር ኢንቨስት ያደረኩበት ሙያለ ነው፣ ዋይን ያፈሰስኩበት ዳሌ ነው። አሁን እርሶ እንደ ለኔ ዳሌ ምን አደረጉ? ተይ እንጂ። ይኸውልሽ ይህንን ድርቅ የመታው ዳሌሽን ማዳበሪያ እየሰጠ ያፋፋሁት እኔ ነኝ። ሲቀጥል ደግሞ 70 ብሬን ሆጭ አድርጌ ታይት የገዛሁት ለአንቺ ሳይሆን ለእሱ ነው።